አያልቅም ይህ ጉዞ። ማስመሰል፣ መተርጎም፣ በቀለም መዋኘት፣ በመስመር መጫወት፣ ከብርሃን መጋጨት፣ ለማወቅ፣ ለመፍጠር፣ ባዶ ቦታ መግባት፣ መፈለግ፣ አዲስ ነገር መፍጠር፣ ከማይታየው ጋር ሄዶ መነጋገር፣ ሕይወትን መጠየቅ፣ ዓለምን መጠየቅ፣ መሄድ፣ ከጨረቃ በላይ፣ ከኮከቦች በላይ፣ ከሰማይም በላይ መጓዝ፣ ወደ ሌላ ባዶ ቦታ መግባት፣ መፈለግ፣ ማስገኘት። አያልቅም ይህ ጉዞ። መነሻ ለስዕል የተሰኘው የገብረ ክርስቶስ ደስታ ግጥም ነው። ሰዓሊና ገጣሚ ገብረ ክርስቶስ ደስታ በሀገራችን የዘመናዊ አሳሳል ዜን በማስተዋወቅ ግንባር ቀደም የነበረና ለአገር ኪነ ጥበብ አንድ ታላቅ ተወርዋሪ ኮከብ ነበር። ይህ የአገራችን ኪነ ጥበብ ተወርዋሪ ኮከብ ገብረ ክርስቶስ ደስታ ከዚህ ዓለም በሞት ከተለየ ቅዳሜ መጋቢት 21 ቀን 2003 ድፍን 30 ዓመት ሞላው። መጋቢት 21 ቀን 1973 ዓ.ም አሜሪካ ኦክላሆማ ነበር ያረፈው። የዚህን ድንቅ ሰዓሊና ገጣሚ ህልፈተ ሕይወት 30ኛ ዓመት እንዲሁ ማለፍ ባይሆንልን ኤግዚቢሽን አሰናድተን ዝክር ባንደግስም እንዲህ በትዝታችን ጠበልጠሊቅ 30ኛ ሙት ዓመቱን ልናስብ ወደናል። ለዝግጅታችን ዋቢ የሆኑን መዛግብት የሰዓሊ ገብረ ክርስቶስ ደስታ ታሪክና አንዳንድ ግጥሞቹ በሚል አቶ ብርሃነ መስቀል ደጀኔ በ1982 ለዲግሪ ማሟያ የሠሩት የጥናት ወረቀት ዘ ፔይንተር ፖየት በሚል ርዕስ የአዲስ አበባው የጀርመን ኤምባሲና የኢትዮጵያ ጥናትና ምርምር ተቋም አይኤስ በጋራ ያሰናዱት መጽሐፍ ቀደም ባሉት ጊዜ የወጡ ጋዜጦችና መጽሔቶች ሲሆኑ ለባለመብቶቹ ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ከዛሬ 30 ዓመት በፊት ከዚህ ዓለም በሞት የተለየው ሰዓሊና ገጣሚ ገብረ ክርስቶስ ደስታ ደማቅ ሰብዕና የነበረው የምር ሰዓሊና ገጣሚ ነበረ። ዘመን በጨመረ ቁጥር እንደ መልካም ወይን መወደዳቸውና መደነቃቸው እየጨመረ የመጣው የስዕል ሥራዎቹና ግጥሞቹ ዛሬም ከ30 ዓመታት በኋላ ጮክ ብለው እንደ ደመቁ ይገኛሉ። እኔ እወድሻለሁ፣ ብዙ ሺህ ዘመናት እባላ ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ፣ የሰማይ መሬቱን የባህር ስፋቱ እንደ ዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ጣን ሲስ እንጨት እወድሻለሁ። አበባ እንዳየነብ፣ እንደ ቢራቢሮ ጫካ እንደሚያስፈው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላ አይነሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ፣ ባለም ቋንቋ ሁሉ ቢወራ ቢነገር። እኔ እወድሻለሁ እንደ ማታ ጀንበር እንደ ጨረቃ ጌጥ እንደ ተወርዋሪ ኮከብ ማንጠፍሽ ሶድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመን ያሸወቴ ነው አይ ላይ ያለ ቅቤ ጋይ ገላሽን ሲነካ የሚያውቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት አይላፌ እወድሻለሁ። አይኖችሽን ባይኔ ስራ ክሜ እያየው ስወድሽ ስወድሽ ወድ እወድሻለሁ። ገብረ ክርስቶስ ደስታ በሐረርጌ ክፍለ አገር ከአባቱ ካለቃ ደስታ ነገውና ከእናቱ ከወይዘሮ አጸደ ማርያም ወንድማገኝ ጥቅምት 5 ቀን 1924 ዓ.ም አመሻሽ ላይ ተወለደ። እናቱ ወይዘሮ አጸደ ማርያም ከራስ ቤት ጀምሮ ባደረባቸው ህመም ለሕፃኑ ገብሬ ጡት ሳያጠግቡት መንፈቅ እንኳ ሳይሞላው በሞት ቢለዩትም የእህቶቹና የወንድሞቹ እንክብካቤ ሳይጎልበት የአባቱ ፍቅርና ጉያ ሳይርቀው አደገ።
የገብረ ክርስቶስ ጻነት በእናት ጦት ብቻ አልነበረም የተፈተነው። ከተወለደ 4 ዓመት ሳይሞላው የሚወዳት ሀገሩ ኢትዮጵያ በፋሺስት ኢጣሊያ መወረር ጀምራ በኋላም ሙሉ በሙሉ በወራሪው እጅ ሰሯለች። ገብረ ክርስቶስ ፊደል የቆጠረው በዚህ አስቸጋሪ ወቅት ነበር። በኋላም ጣሊያኖች ከፍተውት ነበረው ትምህርት ቤት ገብቶ ነበር። የአንደኛ ደረጃ ትምህርቱን በደንብ የጀመረው ግን ነጻነት ከተመለሰ በኋላ በራስ መኮንን አንደኛ ደረጃ ትምህርት ቤት በ1934 ዓ.ም ነበር። የገብረ ክርስቶስ ደስታ የልጅነት ጊዜ እንዴት ነበር? በቅርብ የሚያውቁት ዘመዶቹና ባልንጀሮቹ የዲግሪ ማሟያ ጥናታቸውን በእሱ ላይ ላደረጉት ለአቶ ብርሃነ መስቀል ደጀኔ ቃለ መጠይቅ ሰጥተው ነበር። ገብረ ክርስቶስ ያኔ በከፊል ገብረ ክርስቶስ ያኔ በክፍል ደረጃ ይበልጠኝ ነበር። ታዲያ ኳስ በጣም ይወድ ነበር። በጣም የሚሮጥ ቀልጣፋ፣ ሳይደክም የሚጫወት ነበር። ቴኒስም እንጫወት ነበር። አቋሙ ስፖርተኛ ነበር። ሌላው ትዝ የሚለኝ ያኔ በባዶ እግር ነበር፣ የምንለብሰውም ቁምጣ ነበር። ታዲያ የማስታውሰው ጠዋት ወይ በረፍት ሰዓት ቁጭ ብለን ፀሐይ ስንሞቅ ቁጭ ብሎ ጉልበቱ ላይ ይስላቸው የነበሩ ስዕሎች ናቸው። እንደነቅ ነበር። ያለምንም ጥርጥር የሥነ ክን ሰው ነው። በሥነ ክን ስሜት የተነደፈ ልጅ ነበር። ደራሲ ሰይፉ መታፈሪያ ፍሬው። የሰዓሊ ገብረ ክርስቶስ ወንድምም ባልንጀራም የነበሩት የታላቅ እህቱ የልጅ ልጅ የሆኑት አቶ ዮሐንስ ሰይፈ ስላሴ እንዲህ ይላሉ። እኔ ሐረር እያለሁ እሱ አዲስ አበባ ነበረ። ግን ከልጅነት ጀምሮ ስለ ጋሽ ገብሩ ምንነት እናታችን ብዙ ትነግረን ስለነበረ ጉጉት ነበረኝ ጋሽ ገብሩን ለማወቅ እና መጀመሪያ የጋሽ ገብሩን ስራ ላውቅ የቻልኩት ራስ መኮንን ትምህርት ቤት ሐረር ተማሪ እያለሁኝ እሱም በአንድ ወቅት የራስ መኮንን ትምህርት ቤት ተማሪ ስለነበር የራስ መኮንንን ስዕል እዚያ ተማሪ ቤት ውስጥ ተስሎ ስላለ የመጀመሪያ ግንዛቤ ያገኘሁት በ1946 ዓ.ም ሐረር ራስ መኮንን ትምህርት ቤት ነው። ሌላ ጋሽ ገብሩ በተወለደበት ቦታ ጥምቀተ ባህር ይባላል። ሐረር ውስጥ አንድ ድንጋይ አለ። ያ ድንጋይ ሰዎች ልብስ ሲያጥቡ የሚቀመጡበት ነው። ጠፍጣፋ እና ምቹ ድንጋይ ስለሆነ የልብስ ማጠቢያ ድንጋይ ይባላል። እዛ ላይ አንድ ምስል እየቀረጸው ነበረ ጋሽ ገብሩ ድሮ ገና በልጅነቱ ነው ይባላል። ጋሽ ገብሩን እኔ በደንብ ላውቆ የቻልኩት ከጀርመን ሀገር ከመጣ በኋላ ነው። ገብረ ክርስቶስና እኔ ሐረር ራስ መኮንን አንደኛ ደረጃ ትምህርት ቤት አንድ ክፍለኞች ነበርን የሚሉት አቶ ደበበ ሀብት ዮሐንስ ደግሞ ለፔንተር ፖየት በሚለው መጽሐፍ ላይ እንዲህ ብለው ነበር። በሳምንቱ መጨረሻ ቀናት ሕፃናቱ ከከተማ ውጭ እንሄድ ነበር። ያን ጊዜ ታዲያ ገብረ ክርስቶስን ያየነውን ነገር ሁሉ አሸዋ ላይ እንዲስልልን እንጠይቀው ነበር። እሱም ሁልጊዜ ደስ እያለው ነበር የሚቀበለን። ቀጭኔዎችን፣ ዝሆኖችን፣ አንዳንድ ወፎችን ሕይወት አክል አድርጎ ይስልልን ነበር። ሐረር በዚያን ጊዜ በጣም ደስ የሚል ቦታ ነበር። ሐረርን የእውቀት ማዕከል ለማድረግ ሐሳብ የነበራቸው ራስ መኮንን እጅግ ብዙ የቤተ ክርስቲያን ሊቃውንትና ትላልቅ ሰዎች ልጆችን ያሰባስቡ ነበር። ከእነዚህ ከታወቁ የሐረር ሊቃውንት መካከል አለቃ ደስታ አንዱ ናቸው። አለቃ ደስታ ልጆቻቸውም በሚገባ በእውቀት አንጸውን ያሳደጓቸው። ገብረ ክርስቶስም ብዙ ወንድሞች ነበሩት። ሁሉም ታዲያ ጎበዞች ነበሩ። ደበበ ሀብት ዮሐንስ የገብረ ክርስቶስ አባት አለቃ ደስታ በልጅነታቸው ግብረ ዲቁና ተቀብለው ሰሞን ገብተው እያገለገሉ ቁም ጸሐፊና ደጓሽ አባታቸውን ደብተራ ነገዎን በልጅነት ፍቅርና ጉልበት ማገዝ ጀመሩ ይልና የአቶ ብርሃነ መስቀል ጥናት ሲቀጥል ለድጓም ይሆን ብራና ማዘጋጀት፣ ቀለም መቀመም፣ መጽሐፍ መደጎስና ማፈፍ፣ ሐረግ መጣል የጀመሩት
እዚሁ አባታቸውን በሚረዱበት ወቅት ነበር። ቁም ጽፈትና መጽሐፍ ድጎሳ ያረጋጣጣልን ዕውቀት ገና በልጅነት አባታቸው ዘንድ በእጃቸው አስገቡ። በኋላም በየደብሩ እየተዘዋወሩ ተምረው ተካኑበት። ይህ የጋሽ ገብሬ አባት ያለቃ ደስታ ውርስ ነው። ከአባታቸው ከደብተራ ነጎ የተቀበሉት ገብረ ክርስቶስ ደስታስ። ገብረ ክርስቶስ በልጅነቱ ከወንድም ከእህቶቹ ይልቅ የአባቶቹን ስዕሎችና ሐረጎች ጽፈት ቤታቸው እየገባ ተሰርቆም ቢሆን ማየት ይወድ ነበር። አንዳንዴም ቀለሞች ከቅጠል ከአበባው እንዴት እንደሚቀመሙ ከአባቱ ያይ ነበር ብለዋል እህቱ ወይዘሮ በልዩ መርሻ። ከአባቱ ያይ ነበር ይላሉ ቤተሰቦቹ። በአንድ ወቅት የልጅነት ዘመኑን ሲያስታውስ አባቴ ብዙ ጊዜ መጽሐፍ ቅዱስ ይገለብጡ ነበር። ለቤተ ክርስቲያኑ ቅዱሳት መጽሐፍትን ይገለብጡ ነበር። እርግጥ ማተሚያ ቤቶች ነበሩ፣ ነገር ግን መጽሐፍትን በእጅ ገልብጦ ማስቀመጥ የቤተ ክርስቲያን ባህል ነው። ለዚህ ሥራ ቀለም ያዘጋጁትም ራሳቸው ነበሩ። መጽሐፉንም በማርያም በክርስቶስና በመላእክት ምስሎች ያስጌጡት ነበር። ይህን እያየው ነበር ያደግኩት። በእርግጥም አበረታተውኛል። እኔም ሁልጊዜ ስል ነው ብሎ ነበር። ከአባቱ ጋር በጣም የቀረበ እናቱ እሱም በወለዱት ትንሽ ሆኖ ነው። በሶስት ወሩና በአራት ወሩ አግድመት ነው እንግዲህ የሞቱ አመት አልሞላው። አዎ ያሳደጉት እሳቸው ራሳቸው ናቸው። በሞቱ በጣም ተልጆቹ ይንከባከቡታል። ምንም ጊዜ አይለያቸው። ጽህፈቱም ልክ እንደሳቸው ነው ነው የሚባል እሳቸው አይለይም። ይስላል እንደሳቸው ማረግ ይጥላል። በኋላ ነው ይሄንን አዲስ አይነቅል እንጂ ድሮ የሳቸው ነበር የሚሰራ። ቤተሰቡ ወዳድ ነው። እንደዚህ አይደለም፣ በጣም ነው ቤተሰቡን የሚወደው። ገብረ ክርስቶስ ከልጅነቱ ጀምሮ ሀገሩንም ይወዳል በጣም አርጎ። ኢትዮጵያን ይስላል። በየጊዜው ትንሽ ሆኖ ወረቀት ሲያገኝ ኢትዮጵያን ይስላል። እች ኢትዮጵያን ትመስላለች ይችላል። ወይዘሮ ጽጌ ሮማ እናትና አባቴ ድኸው ያደጉበት አያት ከቅድመት የተካከቡት አፈሬ የፈጩበት ጥርስ የነቀሉበት ሀገሬ አርማ ነው። እንቅልፍ የደበተ ስጋህን ጥለው ምን ኖረሃል? አንተ ንጉሥ ኖረሃል ወይ? ኖረሃል ወይ ጌታ? ወይ ቁርንጮ ለባሽ ለማኙ ከርታታ ሚኒስትር፣ ደጃዝማች ወይም ፊት አውራሪ፣ ባለብዙ ገንዘብ አሽከር አሳዳሪ ኖረሃል ወይ አንተ አጥንቶ ላልቆ እንደሻገተ? ስራህ ምን ነበረ? ቤትህ የት ነበረ? ርስት የት ቀረ? የተመራመረ አዋቂ ፈላስፋ ብዙ መሰናክል ቀለም ላይ የገፋ ሳትሆን አልቀረም። ጉድ ነው፣ መልክ የለም። ማነሽ? ማነህ አንተ? ማናችሁ እናንተ? ማነሽ? በዘመን ሸውበት መቤት ሆነሽ የገዛሽ የወንዶችን ጉልበት በክንድሽ አለቀው። ወጣቱ ጎልማሳ የት ነው የወደቀው? ምን ኖረሻል ለአንቺ አጥንትሽ ይናገር? እንጨት ተሸካሚ ወይ ኩበት ለቃሚ ወይ ልብስሽ አደፈው ጥራ ባላገር ወይም ሽቅርቅሯ ሲተናገሪ ሽቱሽ የጎረፈው መንጭቶ ከፋሪ በወርቅና በአልማዝ በሉል እንደሆነ ተጫወተሽ ስራ ተገነነ። እስቲ ተናገሪ ቋሚ ያዳምጣል። አንቺ ለመሆንሽ ምስክር ይሸታል። የአሻዝ ምስክር ሞተ ስትቀበር ድንጋይ ላይ ተጽፎ የሚናገርልን ሐውልት የሚያቆይ ዘመድ ያስፈልጋል ከሌላው ለይቶ መንገደኛ እንዲያውቅህ ቆሞ ተመልክቶ።
እንዲደነቅ ለቀሪው አንተ ስራ ተነስ አንተው ስራ ተቆነ ከተኝታት ሞት በጉድጓድ አለ ወይ ዘመድ የምታውቀው ጓድ የታለ አባባ የታለች ማዬ ጋሽ ወዴት ይሆን የት ቀረች ትዬ ጠፍቷል ምልክቱ አጥንትና ስጋሽ ተረባበቱ ከሙታን ማህበር በመዝገብ ገብተሃል ማንኛውም አጥንት አስከሬን ሆነሃል የሞት ጠባሳነ አስተዋይ ስራውን ከንቱ ነው የምትል አወይ ፍጡር መሆን የተንቀረፈፈው ጅግሩ ሸንበቆ የተከፋፈለው ሰሮ ሰው ለቆ አይኑ የወለቀ ጥርሱ ያገጠመ ጎድሉ ተቆጥሮ ድማቱ ያለቀ የተቀጣጠመ የሰራ ባጥን ስጋ ወደ ሌለ ሰው ዘር ምልክት ሆነ የተኛ ወይ ማትታወቀው ክርስቶስ ደስታ የአንደኛ ደረጃ ትምህርቱን ሐረር ካጠናቀቀ በኋላ ሁለተኛ ደረጃ ትምህርቱን ለመማር ኮተቤ ቀዳማዊ ኃይለ ሥላሴ ትምህርት ቤት ገብቶ ነበር። ለነጻነቱ ስሱ የሆነው ገብረ ክርስቶስ ከመምህሩ ጋር በመጠራቱ ጥሎ ወጣ። በኋላም ድራሩን ጌት ትምህርት ቤት ገብቶ ነበር የጨረሰው። የሁለተኛ ደረጃ ትምህርቱን ሲጨርስ በአዲስ አበባ ዩኒቨርሲቲ ኮሌጅ ሳይንስ ፋክልቲ ገባ። በጊዜው ስዕልን እንደ ሙያ ለማጥናት የሚገፋፋ ሁኔታ አልነበረም። ከፍተኛ የስዕል ዝንባሌና ፍላጎት ቢኖረውም አስቀድሞ በአገሪቱ የተደራጀ የስዕል ትውልድ አልነበረም። ከአገሪቱ የወደፊት ግስጋሴና ዘመናዊ እድገት አንጻር የኢኮኖሚ መሠረቷ ግብርና በመሆኑ ገብረ ክርስቶስ ለማጥናት የተገፋፋው እርሻ ነበር። ቤተሰቡም ቢሆን በዚሁ አቅጣጫ እንዲገፋበት ሞት ያዘ። እርሻ ለማጥናት ወሰነ። አዲስ አበባ ዩኒቨርሲቲ ኮሌጅ ለመጀመሪያ ጊዜ በአገሪቱ የተቋቋመበት ወቅት ነበርና ገብሬ በ1943 በሳይንስ ፋክልቲ ገብቶ መማር ጀመረ። የጀመረውን ትምህርት ግን አልወደደውም። ለእንጀራ ማደሪያው ሲል እንኳን መማር አልቻለም። መንፈሱ በሚፈልገውና በማይፈልገው ነገር ክፉኛ ተወጠረ። በሕይወቱ ለመጀመሪያ ጊዜ መራራ ግጭት ውስጥ ገባ። የሕሊና ሙግት። ሁለተኛ ዓመቱን አጋማሽ ላይ የኮሌጅ ትምህርቱን አቋርጦ ወጣ። ተራሱ ተውስጣዊ ኔነቱና ከውጭ ሕይወት ጋር ግጭት የገባባቸው ዓመታት ነበረ ለጣቂዎቹ ጊዜያት። በዚህ አታካችና መራር 4 እና 5 ዓመታት ውስጥ ራሱን ፍለጋ ያልገባበት ስፍራ የለም። ያልወጣ፣ ያልወረደበት፣ ያልሞከረው፣ ያልጣለው የለም። መጀመሪያ ከኮሌጅ እንደወጣ አውራ ጎዳና ባለሥልጣን የአፈር ምርመራ ባለሙያ ሆኖ ተቀጠረ። አልረካበትም። ወዲያው ጥሎት ወጣ። ትንሽ ጊዜ ቤት አሳለፈና ሲንክላር የነዳጅ ድርጅት ኡጋዴን ቀጠረው። ሳያወላውል ተነስቶ ወረደ። ዓመቱን ሳይደፍን ሥራውን ጥሎት አዲስ አበባ ተመለሰ። እንደገና በኢትዮጵያ ንግድ ባንክ ሂሳብ ሠራተኛ ስታስቲሽያን ሆኖ ተቀጠረ። እሱንም ብዙ ሳይሰራበት ስብስቴ ነጋሴ አንደኛ ደረጃ ትምህርት ቤት በመምህርነት ተቀጥሮ ሰርቶም ነበር። በመጨረሻ ራሱን ፍለጋ ላይ የነበረው ገብሬ ሥራ የሚባል ነገር ትቶ በስዕል ሥራው ላይ ብቻ በመጠመድ ያለ ረፍት መሥራት ጀመረ። በሕይወቱም በዝንባሌውም እጅግ ፍሬያማ ውጤት አገኘበት። በወቅቱ የአሜሪካ የማስታወቂያ ድርጅት በነበረው ቤተ መጻሕፍት ዘመናዊ አሳሳል ዘዴውን የያዙና አዳዲስ የአሰራር ስልቶችን የሚያስተዋውቁ ስዕሎቹን ኤግዚቢሽን አሳይ። በተወለደ መንፈቅ ሳይሞላው እናቱን ያጣው ገብረ ክርስቶስ ኤግዚቢሽኑን አሳይቶ ዓመት ባልሞላ ጊዜ ውስጥ በአካል በመንፈስና በእውቀት የወለዱትን አባቱን አለቃ ደስታ ነጎን አጣ።
ረፍት አድርጋው እንቅልፍን ተኛ ይዘላለም እንቅልፍ እንዳይቀሰቅሱ ይዚ ዓለም ፀሐይ የሚያጭበረብረው አይህን አይንካው የዚህን ዓለም ስቃይ የዚህን ዓለም እንቅልፍ የሚያባንነውን እርሳው የሚያባባ ጩኸቱን አትስማ ከበሮ ጽናጽል ፍታቱን ለቅሶን ደረት ሲጠፈጠፍ ጸጉር መነጨቱን አፈሩ ሲከብድ የድንጋውን ጭነት ግባተ መሬቱን እርሳው አባብዬ አታስብ ይበቃል ድሮም አንተ እንደዚህ ብዙ ጊዜ አይተሃል አንተም አባት ሞቶ አንተም እናት ሞቶ ወንድምህ ጠፍቶ ሚስት የልጆች እናት እምባህን ጠርጋል ታውቃለህ ብዙ ነው መንገዱ ብዙ ነው ሞት እንደ እንቁቅልሽ ጅምሩ ማለቂያው መካከሉ ዳር ነው ታውቃለህ ሰው ኢምንት ሰው ጥቃቅን ነገር ሲኖር ማይታይ በሚሊዮን እጥፍ በሚሊዮን ጊዜ በጣም ካላጎሉት ታውቃለህ የኔ አባት አስተምረኛል በመኖር በመሞት ልዩነት የሌለው ቢኖርም ልዩነት ከነፋስ ከውሃ መልኩ የቀጠነ አይን የማይጨብጠው ሕይወትን ሲያነቡት ወደ ግራ ሞት ነው ብለህ ነግረኛል ስለዚህ ግድ የለም እንቅልፍን እንተኛ በጸጥታ ቦታ ከሐሳቡ አልፎ ተርፎ ሐሳብ ይኖር ይሆን ግድ የለም መመርመራት ሞክር አንተውን ጸጥታ ሕይወት የዘራውን የጠና ቡቃያ በበሽታ ምዳይ ሞት እንደሚያጠፋው በወዲያኛው ዓለም የጸጥታ ክዳን ቢኖር ልዩ ነገር የሚቀሰቅሰው አትንቃ እንቅልፍህ በመብረቅ ነጎድጓድ ዓለም ይደባለቅ ሰማይ መጋረጃው ይተርተር ይሰንጠቅ ፀሐይ ፀሐያት ኮከብ ይንጠባጠብ ጨለማው ይጨልም አይናው ቆስ ኪጠፋ መሬት ጭቃ ዛባ ሊት ማጧን ትበጥበጥ ሊዮታን ይንቀጥቀጥ በሞት ይንቀጥቀጥ ሳጥናይ ሊቆጣ ሲኦል አፉን ይክፈት እልፍ ዓለም ይቃጠል በጋነም እሳት መንግሥተ ሰማያት ባልማዝ ሉል ታብረቅርቅ ገነት ትፍካ ትሳቅ ጉዳይህ እንዳይሆን ድሮም በልጅነት በጎልማሳነቴ አደንቅ ነበር ያ ድምፅ የእውቀት ደወል የሃይማኖት ዜማ የሕይወት ሙዚቃ ኃያል ግርማ ሞገስ ያ በሰው ልጅ አምሳል የተጎናጸፍከው ያ መምህራመህ አስተዋይነትህ አደንቅ ነበረ ድሮ በንግግር ድሮ በትምህርት ጥበብ ዕውቀት ሆነህ ፀሐይ ብርሃን ሆነህ አሁን ጊዜው ሲመሽ የዕድሜ ሰዓት ተቃጥሎ ከሰል ሲሆን ሕይወት አሁን በዝምታ አሁንም አያለሁ አያለሁ በፊትህ ዐይኔ በምባርሶ የውበት ፈገግታህ አልጠፋም ጨርሶ ትዝታህ አልጠፋም ደግነትህ አለ እውነቱ ክርስቲያን እውነቱ ሳምራዊ የቅዱስ ትትና ቅዱስ ሰማይ ድካምህ ክናውቃለሁ ድካምህ ልፋትህ ለአገር ለወገንህ ለሕግ ለነጻነት ለእምነትህ ለእውነትህ ሳቅ አሁንም በሞት እዚህ የሌለ ሳቅ በጸጥታው ቦታ ሙዚቃ ሁንበት ዝም ያለ ሙዚቃ ረፍት አድርገው ስለ ሰዓሊና ግጣሚ ገብረ ክርስቶስ ያሰናዳ ነው በዚህ አላለቀ ቀሪውን ሳምንት እንመለስበታለን ሀገሬ ውበት ነው ለምለም